የበርበራን ኢኮኖሚ ኮሪደር መጠቀም ለቀጠና ህዝቦች ትስስር የሚኖረው ጠቀሜታ የጎላ መሆኑን የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ሙሐመድ ተናገሩ ጅግጅጋ ዩኒቨርሲቲ ከጅግጅጋ ከተማ አስተዳደር ና ከኢትዮጵያ ከተሞች መድረክ ጋር በመተባበር የበርበራ ኢኮኖሚ ኮሪደር እና የሰዎች እንቅስቃሴ በሚል ርስ ያዘጋጁት ፓናል ውይይት በመካሄድ ላይ ይገኛል በፓናል ውይይቱ በሶማሌላንድ የሀርጌሳ ከተማ ከንቲባ አቶ አብዱር ከሪም አህመድ ሞጌ የበርበራ ከተማ ከንቲባ አቶ አብድ ሽኩር መሐመድ የቦረማ ከተማ ከንቲባ አቶ መሐመድ አህመድ ዋርሳሜ ና ላይ ከተማ ከንቲባ አቶ መሐመድ አሚን ኦማር ታድመዋል የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ እና የጅግጅጋ ዩኒቨርሲቲ ቦርድ ሰብሳቢ አቶ ተስፋ በልጅጌን ጨምሮ የከተማና መሠረተ ልማት ሚኒስቴር ሚኒስቴርና የጅግጅጋ ዩኒቨርሲቲ አመራር አባላትም ተሳታፊ ሆነዋል የሶማሌ ክልል ፕሬዚዳንት አቶ ሙስጠፊ መሐመድ በፓናሉ ላይ እንደገለጹት የበርበራን ኢኮኖሚክ ኮሪደር መጠቀም በቀጠናው ለህዝቦች ትስስር መጎልበት ፋይዳው የጎላ ነው በተጨማሪም ለህዝቦች የሚኖረው ና የባህር ትራንስፖርት አገልግሎት ከፍተኛ መሆኑን አንስተዋል የጅግጅጋ ዩኒቨርሲቲ ቦርድ ሰብሳቢ ና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋይ በልጅየ በበኩላቸው በበርበራ ኮሪደር ላይ የሚከናወኑ የልማት ተግባራት የአፍሪካን የንግድ የአገልግሎትና የካፒታል ዝውውርን ለማሳለጥ ጉልህሚና አለው ብለዋል በቀጠናው የሚከናወነውን የንግድና ኢንቨስትመንት እንቅስቃሴን በማሳደግ የአፍሪካ ህብረት አጀንዳ 263 እቅዶችን ተግባራዊ ለማድረግ የሚኖረው ሚናም የጎላ መሆኑን አስገንዝበዋል በመድረኩ የሶማሌ ላንድ ና የኢትዮጵያ ምሁራን የበርበራ ኢኮኖሚክ ኮሪደር ለቀጠና ያለውን ፋይዳ የመሰረተ ልማት አቅርቦት ከኢትዮጵያ ጋር የሚያገናኘው መንገድእና ሌሎች ማህበራዊ ና ኢኮኖሚያዊ ጠቀሜታዎችን የሚዳሱ ጥናታዊ ጽሑፎች ቀርበው ውይይት እንደሚደረግባቸው ታውቋል